سلام لنانتي ونهاري وداني الجيتاتشو كالندني بلفو جيزي جمرنون مالتنون كتلالن بمولا دوست على يبركة هاي بميلو يالن النجر ببركة وست بمجباتنا بمجنيت يميلو نجر يتملكتنا جدي عاوز بركة بلنسن نجر بلفو سن نجر ينبرو نجر ولكن من ناس توصل لهم بيامنالو ايه همزة صوستين يوكف السلونة ايه بركة يتبعلو نجر بهيوة وست لكون ميناي ميشاواتنا ساون ودميكاتلو مرافي ميا سوسدو وين كاكزابير غارة تابكو يميا متاو نجر بينور بركة نوبلانا زارين جدي يمن ملكاتو لمن كريستيان تادي عي باركم بميت شرفتا تناجري زاري دمو ودمولو هاسابو نيدالن كريستيان لمندنو يماي باركو بلن كمناسبو لمندنو سيبال كريستيان يماي باركبت مكنياتو يتوصنو نغروچين على ما وقونو اغزابير دمو هزبيو كاتو كمات عتي تنسا تفا سلالة هزبو يتفا بت مكنياتنو يزرزريالو يراسو هزبنو خوسي سدستلا يمن ملكتو يراسينو يميلاچو هزب وكات كمات عتي تنسا تفتون ملكتالة وقت كات انجدي اغزابير هزبيت افهم اغزابير منيلال بكا علاوك منا يكتا ليلال اوكو لنا اوكو سلالة درجة يكتا ليلال سلازي كتات كولتو ما اسملتان مالتن انجدي عاوز مصاف قدوسو يمين ناگر نگر بركتن اوكو نگر جنب ببركت منور يتوالو نگر ماوكو عند كريستيان بمولدو است غنا سي ولد ود بركت برهان است اندمتا ماوك عالبت لمسالي اغزابير غار لكاون عند سو تامو بيمتا اغزابير ميلو تامو لايلو تفوس اهلو ميلو اغزابير عند سو ودسو سيمتا لمسالي ደካማነኝ የሚል ነገር ይዞ ቢመጣ እግዚአብሔር ደካማነ ብሎ አይቀጥልም የሚለው ነገር ብርቱ ነው ተሸንፋል ተብሎ ሲመጣ እግዚአብሔር ተሸንፋል ብሎ አይቀጥልም የሚለው ነገር አንተ ዓለምን አሸንፋሃል ነው የእግዚአብሔር በረከት ቋንቋዎቹን ስትመለከት የእግዚአብሔር የበረከት ቋንቋዎች በላይፍ ውስጥን ያሸነፈ የሚሄድ ነገር ነው ምክንያቱም ባለፈው ጊዜ ተናግሬያለሁ the way you think ነው ምንድነው የምታስበው ምንድነው የምትናገረው ምንድነው የምትኖረው ያ ያሰብከው ነው የምትናገረው ያ ያሰብከው ነው የምትኖረው ስለዚህ ኑሮህና ቋንቋክ በመታስበው ላይ የተመሰረተ ነው ማለት ነው እግዚአብሔርም ደግሞ በረከትን ያስቀመጠው በደምጽ ነው አሁን ወደ ድምጽ እንምጣ እግዚአብሔር ስለ ድምጽ የሚያወራው ነገር እንመልከት በረከትን ለማወቅ ድምጽን ማወቅ አለብህና ለምሳሌ መንግስተ ሰማያቱ በትሄድ እግዚአብሔር በድምጹ ታገኘዋለ ወይንም ደግሞ አሁን ወደ አሁን ወደ መንግስተ ሰማያት ገብተንም እንኳን እግዚአብሔር ወዛ መንግስተ ሰማያት ውስጥ እያኖረን ነው ያለው ምክንያቱም ቃሉ እንደሚለው በርሱ የሚያምኑት የዘላለም ህይወት እንዲኖራቸው እንጂ እንዳይጠፋ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለምን እንዲው ወዷል ካለ ወደ በረከቱ ዓለም ኦሬዲ ገብታል ወደ መሰብሰቢያው ተራራ ምን ብላችኋል ደርሳችሁታል ابراهيم مرافع سراولت لك سنملكت كسراولت كسرارات لك ودم السبسبي او ترارا درساتوا زام السبسبي او ترارا الف الاف ملاكي اللبت زام ملاكي اللبت بوتا ودك زابي دمس ودميك اتا ودك زابي دمس درساتوا اكزابي دمس ودم اسمات السوق ወደ አለበት ቦታ ደርሰናል እንግዲያውስ ወደ መንግስተ ሰማያት ገብተናል አዎ ገብተናል በዛ ነው ምን ኖረው አዎ በዛ ነው መጽሐፍ ቅዱስ ኤፌሶን ላይ ሲናገር ምን አለ ባብ ቀኝ ምን ብላችኋል ተቀምጣችኋል ስለዚህ ባብ ቀኝ ያለውን ምን በሉት እሹት እሱን ፈልጉ ከላይ ያለው ሁሉ ይበላል ስለዚህ በዚህ ምድር ላይ ምንም እንኳን ብትኖር የበረከቱ ቋንቋ ያለው የሰማዩን ነው የሚነግርህ እንጂ በዚህ ምድር ላይ ስለሚሆነው አይደለም ሰው አለ ሰው የለም በሽተኛ ነው በሽተኛ አይደለም እንዴ ያለ አይጠይቀም የሚል ነገር ቢኖር የራሱን ቋንቋ ነው የሚያወራው ልጆች ሆይ ዓለምን አሸንፋቸዋል ሲል ዓለም እንኳን ብታሸንፍህ እዚህ ምድር ላይ ነው ምኖረው ብለህ እንኳን ብታሸንፍህ ወደ እግዚአብሔር ብትሄድ እግዚአብሔር የበረከት ቋንቋው የሚልክ ነገር ዓለምን አሸንፋል እንግዲህ ቃላቱ ይግባ
يكزابير حساب يقبا يكزابير يبركة قوانقاو يقبا كريستيان مون تيشلال بيالو أماني بميل كريستيان مون تيشلال نغرغن كريستيان يمتوونا قوانقاوم بمن لما مجنو قوانقاوم بمن ورنو قوانقاوم بندگن عمدو بانتا وست من ادغت ستاسبو ستوتا بستغبا بنو سلزي قوانقا بلستن نغر كقوانقا بستجربا تسفا يميبال نغرالو يتين يوم قوانقا كتسفا غار يتيازنو عندن يوم የክፉ ተስፋ ነው አንደኛው ደግሞ የበጎ ተስፋ ነው ከሁለቱ ግን አንዱ ነው በረከት ብለ ስታወራ እነን ነው መታወራው ወይ ምንድነው በጎ ነው ወይ ደግሞ መታወራው ነገር መርገም ከሆነ ደግሞ ክፉ ነው ስለዚህ ከቃላት በስተጀርባ ተስፋ የሚባል ነገር አለ ሰው የሚኖረው በተስፋ ነው ማለት ነው ስንተከለለው ሰው የሚኖረው በተስፋ ነው ተስፋ ከሌለው ሰው መኖር አይችልም የህይወት አንቀሳቃሹ ወይም ደግሞ በህይወቱ ላይ ይየውጣ ይገባ የሚሄድበት የህይወት ሲስተሙ በተስፋ ነው ለምንድን ነው ስራ የምትሄደው ለምንድን ነው ደግሞ ማረፍ የፈለከው ተስፋ ኢነርጂን ምን ለማለ አንተ ለመውጣት ለመግባት የሚያስችል አቅምና ጉልበት እንዲኖር ልስታስምናል ማረፍ አለብኝ ብለ ተስፋ አደረክ ረፍት ይሄንን ነገር ይሰጠኛል ብለ ስለዚህ ተስፋ ምንድን ነው የህይወት ምንጭ ነው ተስፋ የህይወት ምንጭ ነው በየትኛውም በስጋዊም በመንፈሳዊ ዓለም የሚያኖር ነገር ቢኖር ተስፋ ነው አንድ ሂስትሪ ልንገራችሁ ሰውየው ምንድነው በጣም የታወቀ እንግሊዝ ሀገር ላይ ያለ ሰው ነው ያ ሰውዬ ወደ 4 ሚሊዮን የሚያህል ፓውንድ አለው እንዲሁም ደግሞ ቃለ መጠይቁን ቁጭ ብዬ በሬዲዮ ሰማው ነበር ይህ ሰውዬ የታወቀ ሰው ነው ፌም ነው በዚህ ምድር ላይ አለ የተባለ ነገር አለው ሁሉ ነገር በእጁ ነው ያለው ስለዚህ ይህ ሰውዬ የሚደንቀው ነገር ፕሮግራሙን ልክ ሲጨርስ ከ15 ደቂቃ በኋላ ሄዶ ታነቀ ምን እንዳለ ታቃላችሁ ከስሩ የጻፈው ጽሑፍ ላይ ከታነቀበት ስር ተስፋ ስለሌለኝ መኖር ምን ጥቅም አለው አለ ይህ ሰው ብር አለው ሚስት አለው ልጆች አሉት ምድር ላይ አለ የተባለው ነገር በሙሉ አለው ነገር ግን በውስጡ ተስፋ የተባለ ነገር ቲንክ አያደርገውም አስበውም ስለማያስብ ተስፋን ይሄ ነው መደርስበት ወይም ያ ነው መሆንበት ብሎ ስለማያስብ ምን ሆነ አይደርስም የመኖር ትርጉሙ የለውም ሞት ብቻ ነው ሞት ብቻ ነው ስለዚህ የሞት ህይወት በህይወቱ ላይ ምን ይላል አጥልቶበታል ሰው ተስፋ ከሌለው ይሞታል አንዳንዱ ደግሞ ክርስቲያን ደግሞ ምንም ተስፋ ስለሌለው ማለት ተስፋውን የሆነው ነገር ስላገኘ ይቆማል ልክ እንደዚህ ይሆናል ለምሳሌ ፉትቦል ተጫዋቹን ማልኪን ኦን የሊቨርፑል የነበረውን ሲንመልከተው እሱ 3 አመት ልጅ 4 አመት ልጅ ሆኖ አንድ ታላቅ ነገር ተፈጠረ በህይወቱ ላይ እንግሊዝ ከጀርመን ጋር ሲጫወቱ እንግሊዝና ጀርመን ሲጫወቱ 4-1 ጀርመን አሸነፈች አባትየው ተናዶ እቃውን ሲወረውር ምናምን ሲመለከት ለምንድነው አባዬ እንደዚህ ምትናደደው ሲል እንግሊዝ እኮ አሸነፈ ጀርመን አሸነፈች 4-1 ማንን እንግሊዝን ስለዚህ አለ በጣም ተናድጄ ነው አለው ለልጁ ልጁ ማክን ኦን አየውና እንደዚህ አባዬ አለው እኔ በመጫወትበት ጊዜ አለው እኛ 4-1 እንግሊዝን እና ጀርመንን እናሸንፋለን የዛ ጊዜ በቃ በህይወት ትደሰታለህ አለው እሱም ልጅ ይትችላል አለው ከዛ በኋላ ኳስ ሰጠው ኳስ ይጫወት ጀመር ይሄ ልጅ 17 ዓመት ሲሞላው ጀርመንና እንግሊዝ ተጫወቱ ኒርሊ 18 ዓመት ሊሞላው ሲል ጀርመንና እንግሊዝ ሲጫወቱ ሁለቱን ጎል ማክን ኦን አስገባ ሁለት ጎል አስገባና 4-1 አሸነፉ ከዛ በኋላ ይሄ ልጅ ድሪሙን ጨረሰ ዘመኑን በሙሉ አላማው የነበረው አንድ ጊዜ አባቱን አስደስቶ ማለፍ ነበር ከዛ ጊዜ ጀምሮ እስካሁን ድረስ ይሄው ቁማርተኛ ነው ቁማር ይጫወታል ዘመኑን በሙሉ የሚለፋበትን ገንዘብ በሙሉ በቁማር ነው የሚያሳልፈው ዋይ ሲባል ተስፋ ያደረገው ነገርን ጨርሷል ስለዚህ የመኖር ትርጉሙ አሁን ቁማር ነው ቁማር ነው የሚያድገው አሁን የፈረስ መጋለብ ቁማር ነው ቁማር ቤት አሁን ከፈተ አሁን ስፖርት አቆመ ቁማር ቤት ከፈተ ዋይ አቁማላ ይሁን ስላቆመ የመኖር ህይወቱን ተስፋ የተባለው ነገር በሱ ህይወት ውስጥ አይሰራም አብዛኛው ክርስቲያን መንግስተ ሰማያት ገባለው ብሎ ስለሚያስብ ተስፋ የሚያደርገው ነገር እሱን ስለሆነ ኦሬዲ ደግሞ እዛ ጋር ስለገባ ስለአወቀው ከዛ በኋላ እንዲህ በለጥጋለው ጤነኛ ሆናለው እንደዚህ ሆናለው እንደዛ ሆናለው የሚል አሸናፊነት የሆነ ልብ የለውም ላይስ ደስ በቃ ሁሉ ነገር ያልቃል ይላል ባይደርስም እዛ ባትገባ ኦሬዲ እግዚአብሔር ያንን ነገር አዘጋጅቶልሃል ማሸነፍ ነው አዘጋጅቶልሃል በሽታ ለመታመም ነው አዘጋጅቶልሃል ድል መንሳት ነው አዘጋጅቶልሃል
الزاجب تمشينا فينا تورا سلازي زابير ازيوم دلا يا لجن عند نجر بامنت ان تاشن في فلغات بتسفا ان تاشن تسفا نوا هيوت تسفا يللو صو نو ولجزي تسفا بقرت ايوت يمين كساكسو سلازيم اغزابير لبركات نو يتران يميلو يتسفاون قال كسما يتسفاو قال كبست جرباو مندن نو يالو تسفا ولجزي ايماجين يادرغال غمتن يامطال تسفا غمتن ني نغرالو تسفا غمت نو مندي نو غمت يمتسراو چنقلات وست يمتسراو غمت كليله تسفاو تسفا يونال لمثالي سطعالو قالكو اندليلني ياوكو سطعالو يميلو قالن سلاوك بچا يسطعنيال بلا تسفا تارغم نغرغن قالن يسطعالو قالكو سلايه منتلال تسفا تادرغال از ذا سيم تايم اغزابيرن ساتايو تسفا بمادرك بامنت بو نغل تاغني يمتشلاچو نو بركه يمتاو لذي نو كريستيان لمن اندما يبارك يمن نملكتاو علاوكم بامنت مهونون علاوكم እባርካለሁ ሲሎ የሚያስበው ሰዎችን ነው እባርካለሁ ሲሎ የሚያስበው ዘመዱን ነው እባርካለሁ ሲሎ የሚያስበው አጎቱን ነው ወይም ደግሞ ውጭ ሀገር የወጣ ቤተሰቡን ነው የሚያስበው ነገር ግን እግዚአብሔር በራሱ መባረክ ይችላል አብርሃምን ተመልከት አንድ ሳለ ጠራሁት አለ ከዘመዱ ካዝማዱ ከቤተሰቡ ከአገሩ ከቋንቋው ምናም ለቀቀው ውጣ ብሎ አስወጥቶስ ብቻው ማለት እባርካለሁ አበዛሃለሁ ለበረከት ትሆናለህ የሚባርኩ ይባረካሉ የሚረግሙ ይረገማሉ ዋይ ምክንያቱም አንተ በረከት ነህ በረከትን ሊያቆም የሚችል አንዳች ነገር አይደለም ምክንያቱም ኢማጂን የምታደርገው ነገር አለ ምን ሲባል እኔ ኢማጂን ማደርገው ነገር ጧት ላይ ስነሳ ምንን አለው አሽዋን አለው አሽዋውን ስመለከት ማለት ልጆቼ እንደዚህ ይበዛሉ የኔ ነገር እንደዚህ ነው የሚበዛው የኔ ነገር እንደዚህ ነው የሚበዛው እግዚአብሔር ፒክቸር ሰጥቶታል ከተስፋ በስተጀርባ ፒክቸር አለ ስላዊ መግለጫ አለ ከተስፋ በስተጀርባ ሁሉ ሰው የሚኖረው በስዕል ነው ለምሳሌ እንደመልከት ወደ ቤት ሂድ ብልካው ወይም ቤት ውስጥ ይሆናል ያለው ወይም ወደ ስራ ሂድ ብልክ ወደ ስራ ለመሄድ ስታስብ የምታስበው ቃሉን አይደለም የምታስበው መንገዱን ነው የት የት ቦታ እየሄደ ስራ ቦታ የት ጋር እንደምታርፍ እንደዛ ነው የምታስበው ስዕል ነው የሚመጣል ጭንቅላት ውስጥ ስዕል ሁሉ ጊዜ ተስፋን ይዞ ይመጣል تسفا يلي لو سئل ولي جزي بادونو انتا ماين انتا ماين كوهن كدمو يكزابير قال تسفانو يكزابير قال تسفا يوانو قال جد يميقرمو سئلاوي مغلجات ستو زندي فالقال تتاكا مبت من بلو نقرهال استيق تين النت نقروها زاري تسفا درقو تين النتن اندي تينينيا وقت ستادر اندي تينينيا ستقبا ستوتا ورنه هنا زاري عينه يبرال بل دو كورونا اي جوري كفتال بل ويم دغمو يتلاي عينت بشتا الله زاري يلقال بل اغزابير سن يادرغلا بونت ميج متا درغو سئلن يمتا متاو ود فصامي يمتالال قنو يتباركنا يسلام نو اتشين يزوطا زاري ميردا بمنغد لال بايسوس كريستوسم ان هي تباركنا stay blessed